ሰላም ጤና ይስጥልን ውድ አገልጆች፣ እንኳን በደህና መጣችሁ። ሉል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ዛሬ ስለ ግራጁዌት አድሚሽን ቴስት ወይም ስለ ጋት ወይም ደግሞ በአማርኛ የመግቢያ ፈተና ስለ መግቢያ ፈተና እናወራለን ማለት ነው። መግቢያ ፈተና ማለት የማስተርስ ትምህርታችሁን ለመማር ለምትፈልጉ፣ እንዲሁም ሀገር ውስጥ ፒኤችዲያችሁን ለመማር ለምትፈልጉ ግራጁዌት አድሚሽን ቴስት ፈተና ይሰጣል፣ ተጀምሯል። ስለዚህ ምን ምን ውስጡ ላይ ያሉ የሚሉትን በደንብ እናያለን ማለት ነው። ከዚሁ በተጨማሪ ሞዴል ኩዌሽነሪዎች አሉ። እነሱ ኩዌሽነሪዎችንም አብረን የምንሰራ ይሆናል። ይህም ቪዲዮ እስከ መጨረሻው ድረስ ተከታተሉት። በዚህ ቪዲዮ መጨረሻ ላይ ደግሞ በጣም አሪፍ የሆነ ሀሳብ አቀርብላችኋለሁ። ይህ ማለት በየአመቱ የሚወጡ የግራጁዌት አድሚሽን ቴስት ወይም ደግሞ የመግቢያ ፈተና ጥያቄዎችን የምትከታተሉበትን እጋብዛችኋለሁ። እስከ መጨረሻው ድረስ ይህን ቪዲዮ ተከታተሉት። ዛሬ ወደ እናንተ ስመጣ ከብዙ ጊዜ በኋላ ነው ወደ ዩቲዩብ የመጣሁት። ስለዚህ ለሌሎቹም ይደርስ ዘንድ ይሄ ጠቃሚ የሆነ ሀሳብ ይህን ቪዲዮ ላይክ አድርጉት። ማንኛውም ስለ ግራጁዌት አድሚሽን ቴስት ጥያቄ ካላችሁ በደንብ ጻፉልኝ፣ በስርዓት መልስላችኋለሁ። ቤተሰብ ያልሆናችሁ ካላችሁ በዚህ ዩቲዩብ ቻናል ቤተሰብ ሆኑ። ምክንያቱም ይህ ዩቲዩብ ቻናል በቀጣይ አሪፍ አሪፍ ሀሳቦችን ይዤላችሁ እመጣለሁ። ስለ ስኮላርሽፕ እንዴት መፈለግ እንደሚችሉ፣ ስለ ፕሮፖዛል፣ ስለ ሪሰርች፣ ስለ ኮንሰፕት ኖት፣ እነዚህን ሀሳቦችንም እሰራላችኋለሁ። ስለዚህ ኖቲፊኬሽን ምልክቷን አሁን አድርጋችሁ ተከታተሉ። አሁን ወደ ቪዲዮ እንሂድ። ግራጁዌት አድሚሽን ቴስት ወይም ደግሞ ጋት የምንለው ሶስት ክፍሎች አሉት። የመጀመሪያው ቨርባል ክፍል ነው። ሁለተኛው ኳንቲታቲቭ ክፍል ነው። ሶስተኛው ሎጂካል ሪዝኒንግ ነው ማለት ነው። ስለዚህ ሶስት ክፍሎች አሉት። ለእያንዳንዱ ክፍል አንዳንድ ሰዓት አለ። ስለዚህ በአጠቃላይ ጋትስ ፈተና ስንት ሰዓት ይጨርስብናል ማለት ነው? ሶስት ሰዓት ለእያንዳንዱ ክፍል አንዳንድ ሰዓት ከሆነ ሶስት ሰዓት ይጨርስብናል ማለት ነው። የመጀመሪያው ክፍል ቨርባል ክፍል ነው። ቨርባል ክፍሎቹ ደግሞ 60 ጥያቄ ነው። ስለዚህ ለአንዱ ክፍል አንድ ሰዓት ነው የሚሰጣችሁ። ስለዚህ ለእያንዳንዱ ጥያቄ አንዳንድ ሚኒት ነው የሚሰጣችሁ ማለት ነው። የእንግሊዝኛ ክፍሉ ብለን ማለት እንችላለን። ቨርባል ክፍል የምንለው በብዛት ስለ ፓሴጅ አንደርስታንዲንግ ኤንድ ኢንተርፕሬሽን የሚያወራ ነው። ድሮው ኢንፈረንስስ ከሆነ ነገር ተነስታችሁ ወደ ኢንፈረንስ እንዴት መሄድ እንደምትችሉ እንዲሁም የተለያዩ አርጊመንቶችን ኢቫሉዌት የምታደርጉበት የመጀመሪያው ክፍል ነው ማለት ነው። ሁለተኛው ክፍል ኳንቲታቲቭ የምንለው ኳንቲታቲቭ ክፍሉ 40 ጥያቄ ይዛል። ይህ ማለት ኳንቲታቲቭ የምንለው በብዛት አናላይዝ ኤንድ ኢንተርፕሬሽን ኦፍ ኑሜሪካል ዳታ ኑሜሪካል ዳታን አናላይዝ የማድረግ ክፍል ነው። እንዲሁም ማትማቲካል የሆኑ ፕሮብለሞችን ሶልቭ የምናደርግበት ክፍል ነው ማለት ነው። ከዚህ በመቀጠል አናሊቲካል ሪዝኒንግ ነው። አናሊቲካል ሪዝኒንግ ደግሞ 25 ጥያቄ ነው። ለዚህም አንድ ሰዓት ነው የሚሰጠው። ይህ ክፍል ስለ አናላይዝ ሎጂካል ሪሌሽንሺፕ፣ ሪኮግናይዝ ፓተርን ኤንድ ድራው ኮንክሉዥን ቤዝድ ኦን ዘ ጊቨን ኢንፎርሜሽን። ይህ ክፍል ስለ ሎጂክ የሚያወራበት ክፍል ነው። ስለዚህ ግራጁዌት አድሚሽን ቴስት ሶስት ሜጀር ክፍሎች አሉት። የመጀመሪያው ክፍል ቨርባል ክፍል ነው፣ እንግሊዝኛ ክፍሉ ማለት እንችላለን። ሁለተኛው ኳንቲታቲቭ ክፍሉ ነው፣ የማትስ ክፍሉ ማለት እንችላለን። ሶስተኛው አናላቲካል ሪዝኒንግ ስለ ሎጂካል ክፍሉ የሚያወራ ነው። ስለዚህ እነዚህን የሚይዝ ነው ጋት የምንለው ማለት ነው። ከዚህ ጋር አንዳንድ ነገሮችን አንሳላችሁ። ለእያንዳንዱ ክፍል አንዳንድ ሰዓት ነው ብያችኋለሁ። እንግሊዝኛው ክፍል ላይ ፈጠን ማለት አለባችሁ። ከዛ ማትስ ክፍሉ ወይም ኳንቲታቲቭ ክፍሉ ደግሞ በአንድ ሰዓት ውስጥ 40 ጥያቄ ነው። ከዛ መጨረሻ አናላቲካል ሪዝኒንግ ክፍል ውስጥ በአንድ ሰዓት ውስጥ 25 ጥያቄ እንድትሰሩ ነው። ስለዚህ በአጠቃላይ 3 ሰዓት ነው የሚመደብላችሁ። ከጠዋት ከሆነ ፕሮግራማችሁ ጠዋት ላይ ገብታችሁ ትፈተናላችሁ። ከሰዓት ከሆነ 7 ሰዓት ወይ 8 ሰዓት ይጀምራል። ስለዚህ በማስታወቂያው መሰረት ትከታተላላችሁ ማለት ነው። ከዛ በተጨማሪ ደግሞ ካልኩሌተር፣ ኖርማል የሆኑ ካልኩሌተሮችን ፎቶ ማንሳት የማይችሉ ወይም ደግሞ ሴንድ ማድረግ የማይችሉ ኖርማል ሳይንቲፊክ ካልኩሌተር የምንላቸው እነሱን ለኳንቲታቲቭ ክፍሉ እንድትጠቀሙ ይፈቀዳል። ስልክና ሌሎች ዲቫይሶች ግን እንድትጠቀሙ አይፈቀድም ማለት ነው። ከዛ በተጨማሪ ወደ ፈተና ስትሄዱ ያው እንደሚታወቀው የመለያ ካርድ አይዲ፣ ቀበሌ ሊሆን ይችላል፣ ፓስፖርት ሊሆን ይችላል፣ መንጃ ፈቃድ ይዛችሁ መሄድ አለባችሁ ማለት ነው። ከዛ በተጨማሪ ጋት አድሚሽን ቴስት ትኬት አለች። ስማችሁንና ዩዘርኔም እና ፓስዋርዳችሁን የምታሳይ እሷን ይዛችሁ መግባት አለባችሁ። ከዛ በተጨማሪ ደግሞ ለመግቢያ ፈተና የከፈላችሁት የባንክ ደረሰኝ አለ። ለማስተርስ እና ለፒኤችዲ ሊላይ ይችላል ለዩኒቨርሲቲው። ስለዚህ ያንን ደረሰኝ አብራችሁ ይዛችሁ ትሄዳላችሁ። ከዛ በኋላ ገብታችሁ መፈተና ያለባችሁ ማለት ነው። ስለዚህ ጋትን ጠቅለል ሳደርገው ሶስት ክፍሎች አሉት። የመጀመሪያው
ቨርባል ክፍል ነው። ሁለተኛው ኳንቲታቲቭ ክፍል እና የመጨረሻው ክፍል ደግሞ አናላቲካል ሪዝኒንግ ክፍል ነው። ስለዚህ እነዚህን ክፍሎች በደንብ ትዘጋጃላችሁ ማለት ነው። ከዚህ በኋላ ጥያቄዎችን አስቀምጥላችኋለሁ። ከጥያቄዎች በኋላ ደግሞ መልሶቻቸው አለ። ስለዚህ አሁን ወደ ጥያቄዎች እንሄዳለን። ፓውዝ እያደረጋችሁ መልሱ መዘው ላይ ስላለ በደንብ ተለማመዱበት ማለት ነው።
እስካሁን ድረስ ጥያቄዎችን ሰራችሁ። ስለዚህ ቅድም እንደነገርኳችሁ መጨረሻ ላይ መነግራችሁ ስለ ጋት አድሚሽን ቴስት በየጊዜው የሚወጡ ፈተናዎች ያሉበትን ቦታ ነግራችኋለሁ ብያችኋለሁ። ስለዚህ እሱ ደግሞ ዲስክሪቢሽን ፓርት ላይ አስቀምጨላችኋለሁ። ቴሌግራም ግሩፕ ላይ ገብታችሁ በደንብ ዩ ጥያቄዎች አሉ፣ መልሶች አሉ። ልክ እንደነዚህ አይነት በደንብ ፕራክቲስ አድርጉ። በፕራክቲስ በማድረጋችሁ የተሻለ ውጤት አስመዝግባችሁ የምትፈልጉትን የማስተርስ ትምህርት እንዲሁም የፒኤችዲ ትምህርታችሁን ሀገር ውስጥ መከታተል ትችላላችሁ ማለት ነው። ስለዚህ ለዛሬ ሙያ ሀሳብ ብዬ ያመጣሁት ይህ ይመስላል። በጣም እንደጠቀማችሁ እርግጠኛ ነኝ። ይህን ቪዲዮ ግን እስካሁን ላይክ ካላደረጋችሁ ላይክ አድርጉት፣ ያስተዛዝባል። ጥያቄ ካላችሁም ጥያቄያችሁን ኮሜንት ላይ ጻፉልኝ፣ በደንብ በስርዓቱ መልሳለሁ። እንዲሁም ቤተሰብ ያልሆናችሁ ካላችሁ ግን ቤተሰቡ ጠቃሚ የሆኑ ክፍሎችን ከዚህ በኋላ ስለ ስኮላርሽፕ፣ ስለ ኮንሴፕት ኖት፣ ስለ ፕሮፖዛል እና ሪሰርች እነዚህ እናወራለን ብያችኋለሁ። ስለነሱም ስለ ምናወራ ኖቲፊኬሽን ሳይኗን ኦን አድርጓት፣ ቶሎ ቶሎ መረጃ ይደርሳችኋል። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ የሆኑ ውድ ሀገር ልጆች፣ መልካም ቀን።